አናጠቃም ብለን አይተን የተውነው ትናንትና። ይሰማሉ እነሱ ስለሚያውቁት ነው። ግን አይቀጥልም ይሄ። ራይስ ወዛራ ሀወደን ከኢትዮጵያ ዶክተር አብይ አህመድ አሊ ያ ማንተ ኹጥበ ደርከ ጀዲያ ጎላሃ ፓርላማንካ ፌደራልከ ኤ ደልከ ኢትዮጵያ ራይስ ወዛራ ያ ወሐው ከሼከያ አቅባዲሃትከ ኤ ኩወረግሰና መርኪ ውሕልከ ራይስ ወዛራ ኤ ደልከ ኢትዮጵያ ቀብተ ወሐው ሼገን ደልከ ኢትዮጵያ ያትከድ ሓላዲሱ ማሙሎ በደን እኑ ቀይብሰናና አዩ ደወይት ታስና እኑ ወቻሃይ ነቆቴ አቅባዲ ጉ አትከ አብያ ያ ሼገን በቆልኪበ ሲዴተን ዑደድ ቂደን ኤ ደልከ ኢትዮጵያ ኤ ጋንቲ ጉ ጅርቲ ትግረይጋ እስለመርካስና ዒደንካ ዮ ስዶ ክለ ሰራኪሽ ጉ ሰርሰረሰ ጋንቲ ቋየን ማምልከ ትግራይ ጋ ያጠቃና ይመለሳል። ድሮ እንደዛ አይደለም። ድሮን በሲቹዌሽኑም ተቀምጦ እያንዳንዱ ታርጌት ይሄ ከሆነ ታርጌት ከታየ በኋላ ፓይለቱ ለዘመቻ መኮንን ወሐው ሸገ ኢን ጉደገል በላረን ኩሰመየ ሐው ሻሲ ሲው እስኩ ሻንዴ በላሩን ሰመዮ ታስናይ ሰብቴ ካዶን በደን ኦከ ከይማተ ሁኩመት ዮ ሆጋሚኒ ወሐው ሸገ ኢን እንቲ ውሒል ጋያ አይ ደአን 113 ረብሽዶ እስለ መርካስና ሰራኪሽ ትግራይጉ አይስጉ ተገን መጋለተ መከለ ሐልካሲ ወረብሽዶ በደን አይከ ሶረከበየ 99% ታርጌት መተናል። 99% ኮላተራል ዳሜጅ አልነበረው። የሚያጠራጥር ሲሆን አንተኩስም። ለምሳሌ ማታ አልተኩስንም ህፃናት ቢሞቱስ ብለን የኛ ስለሆኑ በስፔሻል ፎርሱና በኤር ፎርስ ላይ የተፈጠረው ካፓሲቲ ጠላት አሲዩም የሚያደርገው ስላልነበረ ራይስ ወዛራ ሀያ ሸገይ ኢን መርኪ ዒደመደ ስርዶንከ አይ ደልከ ኢትዮጵያ ይመቅለን እስኩ ሻንደንታ አይ ብላቤን በቢታንከ አንቲዳ ደልከ ኢትዮጵያ ከሲቪሊያን ዳሜጅ ጋር ተያይዞ ከፍተኛ ጥንቃቄ ተደርጓል። ቤትም ዓለም ውጊያ በሶስት ሳምንት ውስጥ ሁመራ ላይ፣ አዲጎሹ ላይ፣ ዳንሻ ላይ፣ ሽራሮ ላይ፣ አዳሃገራይ ላይ፣ አድዋላ ላይ፣ አድነብሪት፣ አድዳሮ፣ ሽሬ፣ ሰለክለካ፣ አክሱም፣ አድዋ፣ አዲግራት፣ ዕዳጋ ሐሙስ፣ ዛላምበሳ፣ መቀሌ አንዲት ከተማ አንድ ሰው አልገደለም መከላከያ። ገስ ከለ ራይስ ወዛራ ደልከ ኢትዮጵያ ያ ወሐው ከ ሀድለ ደጋልከ አድከ ደውለቲሱ ለገሸ ማምልከ ትግራይጋ ታሲ ኦ ቢሸን ደማድከ አህ ቢለውጊሲ ብላመይ እሶ ኦ ሸገ ኢን ደጋልከ አሲ ሀል ቆፎ ሸዓቦ ከከ ዲማን መቀሌ ልታፈርሱ ነው፣ መቀሌ ልታረጉ ነው። ሐምሰ ደልሃ ወረከ ቴሌቪዥን ከመዳ ሀብናን ስታር ቲቪ